السلام عليكم ورحمة الله وبركاته. تكبر أشوف يه هارون ميديا بتسموش ولا مزرعة هنا شوف برنامج شين إن متكتات لنا نلو ويلا شوف بيت سلام تاشين درس أشوف. بزارو برنامج شين إن قديه ورانا نتي من أرسو كسمونه ها وده غنشر يعني تهنا برنا عند ملك خام زينا سمتنا ترانت مشيت وهارون ميديا فيسبوك إنه بلي لوش مهابراي ميديا وش متكتات لنا شو ليون شلال قديه بغنشر በጉራጌዞን አኖር ወረዳ ጉንጭሬና ሌሎች ሁለት ትምርት ቤቶች ተቋርጦ የነበረው ትምርት እንዲቀጥል ከስምምነት ተርሷል ማለት ነው። እሱን የተመለከተ መረጃ ነው እናንተ ምናረሰው ክብራን ተመልካቾቻችን አብራችሁን ቆዩ። መልካም እንግዲህ የተከበራችሁ ተመልካቾቻችን በጉራጌዞን አኖር ወረዳ በሶስት ትምርት ቤቶች ላይ ንቃብ ከልከላን በተመለከተ እንግዲህ ሙስሊም ሴቶች ንቃብ ለብሰው ትምርት ቤት አይገቡም በሚል ተከልክለው የነበረው ትምርት እንዲጀመር የወረዳው ምክር ቤት የወረዳው አስተዳደር እንዲሁም ትምርት ቤቶቹ አስተዳደሮች ፈቅደው ተማሪዎች ወደ ትምርት ቤት የሚመለሱበት መንገድ ተመቻችቷል ማለት ነው። እኛም እንግዲህ በሰፈራው ደውለን ለማረጋገጥ እንደሞከርነው በጉንጭሬ ያጠቃላይ ሁለተኛ ደረጃ ትምርት ቤት ከዛሬ ጀምሮ እስከ አርብ ድረስ የምዝገባ እንደሚካሄድ ነው ትምርት የሚጀምር መሆኑ ተገልጿል ማለት ነው። እንግዲህ ከጉንጭሬ ከሚማር አንድ ተማሪ ጋር ቆይታ አድርገን ነበር። በቆይታውም እንዳለን እንግዲህ ሙስሊም ተማሪዎች ተከልክለው የነበሩ ንቃብ ተከልክለው የነበሩ ሙስሊም ሴት ተማሪዎች እስከ ንቃባቸው ለብሰው ገብተው እንዲማሩ ፈቃድ አግኝተው አጠቃላይ ተማሪዎች መዝገባ ያካሄዱ እንደሆነና በዛሬው ዕለት ለተረበው የመጀመሪያው መዝገባ እየተካሄደ ሲሆን በመልካም ውሎ እንደዋለና ነገ የሚቀጥል መሆኑንና እንዲሁም አርብ ተጠናቆ ሰኞ ትምህርት የሚጀምር መሆኑን ገልጸውልናል ማለት ነው። ከሱ ጋር ያደረግነው የስልክ ቆይታ ተከታትለን የምንመለስ ይሆናል። ያው ስሚ ባለፈው ኮመንት ኮመንት ሱሌማን ቃሲም ይባላል እና ያው ዛሬ ያው ከትምህርት ከተዘጋ ከ6 ወርና ከ5 ወር ከምናም በኋላ ትምህርቱ ተከፍቷል። ተማሪዎች ምዝገባ ጀምረው ያው ሙስሊም ሴቶች በንቃባቸው ምክንያት የተከለከለውን አሁን ላይ ተፈቅዶላቸው ገብተው እየተመዘገቡ ነው። ከዛሬ እስከ አርብ ያለው ምዝገባ ቀን ነውና መጣው ሰኞ ትምህርት ይጀምራል ተብሎ ዛሬ ምዝገባው ተጀምሯል። መልካም ሱሌማን በጉንጭሬ ትምህርት ቤት የስንት ክፍል ተማሪ ነህና ዛሬ ላይ ያለው ምዝገባ የተማሪዎች ተሳትፎ ምን ይመስላል? አጠቃላይ በሁለቱም ሃይማኖት አብረው ነው እየተመዘገቡ ያሉት ወይስ ሙስሊሞች ብቻ ናቸው? አሲ ያለውን ነገር ንገር። ያው እነሱ ቀደም ብለው በፊት ላይ ተመዝግበዋል። ሙስሊሙ ሳይመዘገብ በፊት እነሱ ቀደም ብለው ሙስሊሙ አለመዘገብ እንደሚልበት ሰዓት ቀደም ብለው ተመዝግበዋልና አሁን ላይ ያልተመዘገበው ወደ ከሙስሊሙ የሆነ 1200 እና 300 የተመዘገበ ተማሪ ነበርና አሁን ወደ 900 ያልተመዘገበ ተማሪ አለ። ከሙስሊሙ ነው ይሄ ተማሪ ያለው። አሁን ላይ እነዚህ ሙስሊም ተማሪዎች ገብተው የተመዘገቡ ነው። ያው እነሱ ቀደም ብሎ ስለተመዘገቡ አሁን ላይ እየተመዘገቡ አይደለም። መልካም። ምናልባት እንደው ከዚህ ስምምነት ሲደርሱ በምን መልኩ ነው ከስምምነት የደረሱት? ምናልባት አሁን በቀጣይ እንደዚህ አይነት ክስተቶች ቢፈጠሩ እንዴት ለማረም ነው ምናልባት መረጃ ካለ ማለት ነው። አሁን የታሰበው ምንድነው? ሰላም ይውረድና ትምህርቱ ባለበት ሁኔታ ከዚህ በፊት እንደነበር ይቀጥል የሚል ነገር ነው። ከዚህ እስካሁን ከላይ ትምህርት ሚኒስተርም ጋር ክልልም ዞንም ሁሉም ቦታ ይሄን ኢንፎርሜሽን ደርሷቸው እነሱም በዚህ ባለበት አስቀጥሉ እንጂ አዲስ ሌላ ህግ እንደማይመጣና ባለበት ሁኔታ መቀጠል እንዳለበት ኮሚኒቲ ተሰጥቶናል። ከዞን የመጡ አመራሮች ነበሩ ከዛ በፊት ማለት ይሄን ከመባሉ በፊት የከተማው ምክር ቤቱም የከተማው የወረዳውም ይሄን ከመወሰኑ በፊት ከዞን የመጡ አመራሮች ነበሩና ይሄ ችግር ያለው በአጠቃላይ በክልል ውስጥ እዚህ ወረዳ ብቻ መሆኑን ከገለጹላችሁ በኋላ ይሄን ነገር ደግሞ ከዚህ በፊት ባለበት ማስቀጠል እንዳለባችሁና ሌላውም እንትን ትሪት ያደረጋችሁ መሄድ አለባችሁ የሚል ነገር ኮሚኒቲ ከተሰጥቶናልና በዛ መልኩ እንቀጥላለን ነው ያሉት። መልካም። ሱሌማን 12 ክፍል ነህ ወይስ? 12 ክፍል ነው። ግጅት እንዴት ይመስላል? እና እናንተስ ትምህርት? ያው 12 ያው ሰሞኑን ከተፈተኑት ነኝ እኔ። ያው ባለፈ መንጣቱ ያው መንጣቱ አው ትልቅ አስተዋጽኦ ይኖራል። እስካሁን ኢንፎርሜሽን እዚች ጋር ያለው አፈናው ተደብቀው ነበር ያለው እስካሁን ማለት ነው። ወደ ህዝቡ ዘንድ እንዳይደርስ ያው አፈና ሲደረግ ነበር። ያው እነሱም መጥተው በእስራትና በተለያየ ነገር እንግልት ተዳርገዋልና
ይህን ነገር የታፈነውን ነገር እዚህ ላይ ያለውን በደሉ እና የተለያየ ነገሩ ለህዝቡ ይፋ እንዲወጣ ትልቅ አስተዋጽኦ ያደርግልናል። መልካም፣ እጅግ በጣም አመሰግናለሁ። ምናልባት በመጨረሻ ማለት የምትፈልገው ነገር ካለ? ያው መንግስት ይህ ኒቃቡ ምንም ተማሪዎቹ ይህን በመልበሳቸው ምንም አይነት በትምህርታቸው የሚያመጣው ጉዳት ባለመኖሩ እናም ከህግም ከምንም አንጻር የሚከለክል ነገር ባለመኖሩ በማንኛውም ጽንፈኛ አካል፣ በሙስሊም ጠል አካል በሆነ አካል ላይ በእነሱ ምክንያት ይህን ትምህርት መቋረጥ እንደሌለበትን ማስቀመጥ ትፈልገው። መልካም፣ አመሰግናለሁ። መልካም የትምህርት ጊዜ ይሆንላችሁ። ሌላ እንግዲህ በጋርባዶ ትምህርት ቤት ነው። እንዲሁ ይህ ትምህርት ቤት በጉራጌ ዞን ኖሮ ወረዳ የሚገኝ ሁለተኛ ደረጃ ትምህርት ቤት ሲሆን በዚህ ትምህርት ቤትም በተለይ ከጉንችሬው ጉዳይ ጋር በተያያዘ ሴት እህቶቻችን እንግዲህ ኒቃብ ተከልክለው ትምህርት መቋረጡ የሚታወሳል። እሱም እንግዲህ በዛሬው ዕለት ጀምሮ ምዝገባ እንዲካሄድ ከስምምነት የደረሱ ቢሆንም ነገር ግን ከሌላ እምነት ተከታይ ተማሪዎች ሴቶች ሙስሊም ሴቶች ኒቃባቸውን ካላወለቁ አንማረም በሚል ዛሬ ላይ ምዝገባው እንደተስተጓጎለ ነው የሰማነው። ያደረግነው የስልክ ቆይታም እንዲሁ ከዛ ከአንድ ተማሪ ጋር የስልክ ቆይታ አድርገን ነበረ፣ እንደተስተጓጎለ ነግሮናል። ነገር ግን ምዝገባዎች የሚቀጥሉ ይሆናል። ከወላጆች ጋርም ነገ ውይይት ተደርጎ ምዝገባዎች የሚቀጥሉ መሆኑን እንዲሁ ተገልጿል ማለት ነው። ከእሱ ጋር ያደረግነው የስልክ ቆይታ ተከታትለን የምንመለስ ይሆናል። እዛ እናንተ አካባቢ ጋርባዶ ነው አንተ ያለው መሰለኛ? ገበር ነው። እናንተ አካባቢ አሁን ላይ ትምህርት ተጀምሯል ወይስ ምንድን ነው መጀመሪያ? አይ አልተጀመረም። ትላንት ገብተን ነበር፣ ያው ይጀምራል ተብሎ ትላንት ገብተን ነበር። ያው ክርስቲያን ተማሪዎች በቃ ሙተነቂቦች ሳይወጡ እኛ እንገባም ብሎ በቃ እምቢ ብለዋል። ስለዚህ አልተጀመረም ማለት ነው? አዎ አሁን ብንሰማ ያው የዛሬ ነገ እንሰማለን ብለን ነበር። ጉንችሬ ላይ ያው ተሰኝም ተጀምረዋል ተብለዋል። ርዕሰ መምህሩ ተርሆኘ ጉንችሬ ከተጀመረ የማይጀምርበት ጉዳይ ያለም ይጀምራል ምናምን ብሎን ያው ትላንት የወላጅም ስብሰባ ነበራቸው መሰለኝ። ያው ወላጅም ለነገ የተወሰነ ወላጅ ሁሉም ልጁ ይዞ እንዲመጣ ምናምን ብለው ወስነዋል መሰለኝ ለነገ። ከመጀመሪያው ጀምረ ያለውን ሂደት ንገረኝ። ሰሞኑን እንግዲህ መቼ ነው ውይይት የተጀመረው? ትምህርት እንድትጀምሩ የተነገራችሁ መቼ ነው? ይሄ ውይይቱ የተጀመረው መቼ ነው? ውይይትማ የተጀመረው ያው ከሚመጣው ሰኞ በፊት ነው። ያው ካለፈው ሰኞ ማለት ነው። ከዛ በፊት ነው ያው ውይይቱ ያው ወላጅም የሰበሰቡ ምን ያሉ ወላጅ ተሰብስቦ ያው መንግስት ይወስነው ብሎ እኛ ምን ወስነው ነገር አለ መንግስት ወስነው ብሎ ተበታትኖ ነበር። ያው ውሳኔ ሲመጣ ደግሞ በቃ ክርስቲያን ተማሪዎች ሙስሊም ሰዎች እኛ እንገባም ብለዋል። ያው እንደገና መልሶ ያው ትምህርት ቤቱ ወላጅ ሰብስቧል። ትላንት ሰኞም ቀንም ተሰብስቦ ነበር፣ ትላንትም ተሰብስቦ ነበር። ያው ትላንት ተሰብስቦ ተማሪም ገብቶ ይማራል። በቃ ሁላችሁም ደብተራችሁ ይዞ ሙስሊምም ክርስቲያኑም ተማሪ ደብተር ይዞ እንዲመጣ ተብሎ ነበር። ያው ደብተራችን ይዘን በስነ ስርዓት ገብተን ነበር። ያው ሙተነቂቦች ሳይወጡ ክርስቲያን ተማሪዎች እኛ እንማርም፣ እነሱ ሳይወጡ እኛ እንማርም ብለዋል። ርዕሰ መምህሩ ደግሞ ውሳኔ መጥተዋል። ውሳኔ ከመጣ በኋላ ለምንድን ነው ትምህርት መጀመረው ስንለው፣ ወይ ዋና ጉንችሬ ላይ ነው፣ ጉንችሬ ዋና ነገሩ ጉንችሬ ላይ ስላለ ጉንችሬ ሲጀመር ይጀመራል እንችሌ ከተጀመረ እኛም እናስጀምራለን ምናምን ብለው ነበር። ያው እንግዲህ እንትን እንድትገቡ የተደረገው ተማሪዎች ኒቃብ የሚለብሱ ተማሪዎች ኒቃባቸውን ሳያወጡ ነው እንድትገቡ የተደረገው? አዎ አዎ፣ ኒቃባቸው ሳያወጡ እኛ ልክች ብለን ግቢ አንገባም አንማርም ምናምን ብሎ በቃ ክርስቲያን ተማሪዎች በቃ ምንም ሲለመኑ የወረዳ አካል መጥቶ ነበር። በቃ የወረዳ አካል በቃ ቢለምናቸው ምን ቢላቸው በቃ ርዕሰ መምህሩ ራሱ ሲለምናቸው ምንም አይሆንም ብሎ በቃ ድርቅ አሉ። ከዛ በኋላ ማስታወቂያ ይለጥፋልን ምናምን ብሎ ነበር። ያው ርዕሰ መምህሩ ዛሬ የጉንችሬ እንትን ታይቶ ጉንችሬ ከጀመሩ እናንተም ትጀምራላችሁ ብሎ ነበር። ያው ነገም ገፍተን እንጠይቃለን። እዛ ተጀምረዋል እኛ መጀመርበት ጉዳይ ምንድን ነው? ሌላ ትምህርት ከጀመረ እኛ መጀመር አለምን ብለን እንጠይቀዋለን። ነገ አላ ከስንተኛ ክፍል ነው ያለው ጋርባዶ? ከስንተኛ እስከ ስንተኛ ክፍል ነው ጋርባዶ ትምህርት የሚሰጠው ነበር?
ከዘጠኝ እስከ 12 ነው ይባል ጋርባዶ ማለት ነው አዎ መልካም ሌላ አዲስ ነገር የለም እንግዲህ አዎ አዲስ ነገር የለም እሺ እጅግ በጣም አመሰግናለሁ መልካም የተከበራችሁ ተመልካቾቻችን ሌላ እንግዲህ በዛው ከኖሮ ወረዳ ሳንወጣ ትርሆኝ እንዱ ተመሳሳይ ክስተት ካጋጠማቸው ትምህርት ቤቶች ውስጥ አንዱ ትርሆኝ ሁለተኛ ደረጃ ትምህርት ቤት ነው በዚህ ትምህርት ቤት እንግዲህ ቀደም ብሎ ትምህርት እንደተጀመረ ነው የሰማነው ከአካባቢው ያገኘነው መረጃ የሚጠቁመው እንግዲህ ትርሆኝ ቀደም ብሎ ምዝገባ በመጠናቀቃቸው ማለትም ትምህርት ከመቋረጡ በፊት ምዝገባ አጠናቀው የነበረ በመሆኑ ሰኞ ሁለት ትምህርት እንደጀመሩና በዛሬው ዕለት ለተረቡዕ ሙሉ መደበኛ ክፍለ ጊዜውን እንደስከዛሬው የሚማሩትን እንግዲህ ሰባት ክፍለ ጊዜ እንደተማሩ ነው ከአካባቢው አንድ ተማሪ ጋር በነበረን ቆይታ የነገረን እንግዲህ በዚህ ትምህርት ቤትም በተመሳሳይ ኬዝ ማለትም ኒቃብ የለበሱ ተማሪዎች ትምህርታቸውን አቋርጠው የነበረ ቢሆንም በመደበኛ ትምህርታቸው እንዲቀጥሉና እንደተፈቀደላቸውም ነው እንግዲህ የሰማነው ማለት ነው ክብራን ተመልካቾቻችን የተከበራችሁና የተወደዳችሁ ተመልካቾቻችን በጉራጌ ዞን ጉንጭሬት በጉራጌ ዞን ኖሮ ረዳ ጉንጭሬት ትምህርት ቤትን ጨምሮ ሌሎች ትምህርት ቤቶች ጋር የነበረውን መረጃ ያቀረብንበት ዝግጅት ይህን ይመስል ነበር። ሀሩን ሚዲያ እንግዲህ ከቀናት በፊት በስፍራው አቅንተው የተለያዩ መረጃዎችን ስናሰባስብ እንዲሁም ኢንተርቪዎችን ስንሰራ እቃዎችን ጨምሮ እንዲሁም እኛ ተይዘንና ታስረንም የተወሰነ ሰዓታት ቆይተን ነበረ። እንግዲህ ጉዳዩን ልባት ማግኘቱና በተለይም በዘላቂነት እንደዚህ አይነት ክስተቶች እንዳይፈጠሩ ማድረግ ደግሞ መንግስት እንዲሁም ማህበረሰቡ ኃላፊነታቸውን ሊወጡ ይገባል። ለዛሬ የነበረን መረጃ ይሄን ይመስል ነበር። ክብራን ተመልካቾቻችን ስለተከታተላችሁን እያመሰገን ለዛሬ በቃን። ሰላም ለሀገራችን። ወሰላሙ አለይኩም ወራህመቱላሂ ወበረካቱ።